ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከጄ። ሰላም ሰላም ውድ ተማሪዎች እንዴት ናችሁ? እንግዲህ ዛሬ እንደተለመደው በዋሸራ አካዳሚ የሚቀርብላችሁ የኬሚስትሪ ትምህርት ነው። በባለፈው ሌሰን ላይ እንደምታስታውሱት ዲ ኬሚካል ፕሮፐርቲስ ኦፍ alkynes and use of alkynes በተመለከተ in detail ተምረናል። እንግዲህ ዛሬ የምንማረው chemistry grade 10 unit 6 hydrocarbon and their natural source በሚለው በዛሬው lessonችን የምናየው aromatic hydrocarbons ይሆናል። aromatic hydrocarbons before we're going to discuss today's lesson, let's revise. I mean, let's see the objective of that, the lesson. Okay? የሌሰኑ ኦብጀክቲቭ ምን ይመስላል የሚለውን መጀመሪያ ማየት ይጠበቅብናል። እንግዲህ ሁሌም እንደምንለው ከዚህ ሌሰን መጨረሻ ምንድን ነው አቺቭ ማድረግ የሚጠበቅብኝ የሚለው ነገር ግድ ማወቅ ይጠበቅባቸዋል ማለት ነው። እንግዲህ ኦብጀክቲቫችን ምንድን ነው? At the end of this lesson, you will be able to define aromatic hydrocarbon. So, ከዚህ ሌሰን መጨረሻ እንግዲህ what's hydrocarbon የሚለው define ማድረግ መቻል ይጠበቅባቸዋል ማለት ነው። ሌላው distinguish aromatic compounds from other hydrocarbons. እንግዲህ aromatic hydrocarbonን ከሌላ compound ጋር ወይንም hydrocarbon compound ጋር እንዴት ነው distinguish የምንለየው የሚለው ነገር ማወቅ ይጠበቃል። ሌላው describe the main physical properties of benzene. እንግዲህ የቤንዚን physical properties አሉ፣ እነሱን describe ማድረግ። ሌላው describe the main chemical reaction of benzene. እንግዲህ ቤንዚን የሚያካሄዳቸው main chemical reactions ምንድን ናቸው የሚለውን describe ማድረግ ይጠበቃል ማለት ነው። Now let's come to the introduction part of aromatic hydrocarbons. The term aromatic is derived from what? The word aroma. እንግዲህ aromatic የሚለው term ከየት ነው derived የሆነው? aroma ከሚለው word derived የሆነው። So aroma ማለት ደግሞ ምን ማለት ነው? aroma meaning pleasant smell ማለት ነው። ኦኬ፣ መልካም ሽታ ወይም ጥሩ መዓዛ ያለው ማለት ነው፣ ወይም ሽታ ያለው ማለት ነው። which is originally used to describe naturally occurring compounds with pleasant smell ማለት ነው። እንግዲህ መልካም መዓዛ ወይም መልካም ሽታ ወይም ጠረን ያለው ማለት ነው። እንግዲህ አሮማ ማለት so at present እንግዲህ በአሁኑ ጊዜ the term used without its original what significance. So, aromatic hydrocarbons are generally obtained from what? Petroleum and coal tar. እንግዲህ aromatic hydrocarbons in general ከየት ነው የሚሆን የሚመጣው ካለን from petroleum እና coal tar. They are a group of hydrocarbons. Okay, እንግዲህ they are ስንል aromatic ማለት ነው። Aromatic hydrocarbons ስንል are a group of hydrocarbons characterized by the presence of benzene ring or related to what structure. እንግዲህ ካራክተራይዝ የሚሆነው በምንድን ነው? በቤንዚን ሪንግ ነው። ኦ ሪሌትድ ቱ አት ስትራክቸር፣ ሌሎችም ከሱ ሪሌትድ የሆኑ ስትራክቸሮች። እንግዲህ ሌትስ ሲ እንግዲህ ቤንዚን ሪንግ እና ሌሎችም ሪሌትድ የሆኑ ስትራክቸሮች ስንል እስኪ አስ ኤግዛምፕል እንየው። እዚጋ ሳም ኤግዛምፕል ኦፍ አሮማቲክ ሃይድሮካርበንስ እዚጋ እንደምታዩት ፊገር 6.6 የሚያመለክተን እዚጋ ቤንዚን አለ። እንግዲህ ሲክስ ሪንግ ነው ያለው ስ ቤንዚን ደብል ቦንድ ሲንግል ቦንድ ደብል ቦንድ ሲንግል ቦንድ ደብል ቦንድ እያለ ነው የሚሄደው ቤንዚን። እዚ ጋር ደግሞ እንግዲህ አዘርሌት ስትራክቸር ስንል ይሄ ደግሞ ሚታይል ቤንዚን ወይም ቶሉዩን እንለዋለን። ይሄ ሚታይል አንድ እዚ ጋር ሚታይል አለ። ሶ ዚስ ኢዝ ሚታይል ቤንዚን። ይሄ ሚታይል ቤንዚን ደግሞ ምን ይባላል? ቶሉዩን ይባላል። ሌላው ናፍጣሊን ነው እዚ ጋር እንደምታዩ። ዚስ ኢዝ ዋት ዘ ስትራክቸር ኦፍ ናፍጣሊን። እንግዲህ አሮማቲክ ማለት ምንድን ነው የሚለውን ካየን ኢን ጀነራል ሌትስ ሲ ቤንዚን እንግዲህ አንዱ ቤንዚን አሮማቲክ ሃይድሮካርበን የሚለው ቤንዚን ነው። ሶ ቤንዚን ኢዝ ዘ ሲምፕለስት ሃይድሮካርበን። ኦኬ ዘ ሲምፕለስት አሮማቲክ ሃይድሮካርበንስ። ሶ እንግዲህ ቤንዚን የምንለው ዘ ሲምፕለስት አሮማቲክ ሃይድሮካርበን ነው። ኢትስ ሞለኪላር ፎርሙላ ምን ይመስላል ስንል የቤንዚን C6H6 ነው። ዘ ፈርስት ስትራክቸር ፎር ቤንዚን ዋስ ፕሮፖስድ ባይ ኦገስት ከኩል 1872 እንግዲህ የመጀመሪያውን የቤንዚን ስትራክቸር ፕሮፖስት ያደረገው ምናን ማን ነው ካለን እንግዲህ ኦገስት ከኩል የተባለ ኬሚስት ነው። 1872 በ1872 ይሄ ከኩል ነው ያገኘው ወይም ፕሮፖስት ያደረገው ማለት ነው። ኢት ኮንስቲትስ ኦፍ ዋት ኤ ሲክስ ሜምበርድ ሪንግ። እንግዲህ ይሄ ቤንዚን የምንለው ወይም ከኩል ፕሮፖስት ያደረገው የያዘው ምንድን ነው? ኢት ኮንስቲትስ ኦፍ ዋት ሲክስ ሜምበርድ ሪንግ አለው። ኦኬ ስድስት ሪንጎች አሉት።
with what? Alternating single and double bond and with one hydrogen bond with each carbon. Alternating yona single bond na double bond. ዲያጋ ቀደም መጀመሪያ እንዳታዩአችሁ እዚህ ጋር የምናየው ሆና ለኔ ሲንግል ቦንድ ደብል ቦንድ ነው ሲንግል ቦንድ ደብል ቦንድ ኤንድ ዊዝ ዋት ዋን ሃይድሮጅን ቦንድ ዊዝ ኢች አዘር ኢች ካርበን ከእያንዳንዱ ካርበን ላይ ደግሞ ምን ያህል ሃይድሮጅን አለው አንድ አንድ ሃይድሮጅን አለው ያሲዩም ዳት ዘ ሪንግ ኮንቴንስ 3 ደብል ቦንድስ assumed that ስንል he referring ማለት ነው ነው ካኩል ነው እንግዲህ assumed that the ring it contains 3 double bonds Okay, the ring contains 3 double bonds that shift back and forth so okay, rapidly that the two forms in figure 6.7 cannot be separated. Okay, it cannot be separated. Later on, Kakula's assumption was found to be incorrect. Each structure is known as what? Kakul. structure ይባላል እንግዲህ እዚህ ጋር እንደምታዩት ና ካኩል structure የምንለው ኤን ይመስላል እንግዲህ ሲንግል ቦንድ ደብል ቦንድ ያለ ነው የሚሄደው ሲንግል ቦንድ እና ደብል ቦንድ ነው ያለው እንደገና ደግሞ ከእያንዳንዱ ካርበን ላይ ስንት ሃይድሮጅን አለ አንድ ሃይድሮጅን አለ እንግዲህ ይሄ ነው ካኩል structure የምንለው showing what all atoms እያንዳንዱን in detail ያሳየናል እዚህ ጋር ማለት ነው እዚህ ጋር ስታዩት እንግዲህ ካኩል structure ኦኬ as line angle Okay, it's a line angle formula, no? And I'm tired. So, the double bond just the guy in detail number. Yand and the name So, the guy yand and the corner line. Carbon atlas. So, this is line. It's double bond atlas. Single bond atlas. Double bond. Single bond. Double bond. So, the guy in the double bond corner. Okay, the guy double bond corner. The guy at low. Single on and the guy is a guy aluminum. The guy in the tired. Double bond. The guy at low. ደብል ቦንድ ነበር ይሄ ደግሞ ሲንግል ቦንድ ይሆንና እዚህ ጋር እንደምታዩት ሲንግል ቦንድ ይሆንና እዚች ጋር ያለችው ምን ትሆናለች ይሄው ደብል ቦንድ ይሆናል ማለት እያለ ይሄዳል ስለዚህ ደብል ቦንድ ይሆነው ሲንግል ቦንድ ይሆነው ደብል ቦንድ ይሆናል ሶ ሪዞናንስ ሃይብሪድ ነው የሚሰራው ይሄን ምን ይሆናል ሶ ዚት ኢዝ ዋት ካኩል ስትራክቸር ኦፍ ቤንዚን እንግዲህ የቤንዚን ስትራክቸር ይሄን ይመስላል ማለት ነው ቱዴይ ዊ ሪፕሬዘንት ቤንዚን አስ ዋት ሃይብሪድ ኦፍ ዘ ቱ ኢኩቫለንት ኮንትሪቢዩቲንግ እንግዲህ ሁለቱ ኢኩቫለንት ኮንትሪቢዩቲንግ የምንላቸው እያንዳንዳቸው ይሄ እንደምንታዩት ሮማን ነምበር ዋን እና ሮማን ነምበር ቱ ካኩል ስትራክቸር ኢች ካኩል ስትራክቸር ሜክ አን ኢኳል ዋት ኮንትሪቢዩሽን ቱ ዚ ሃይብሪድ እንግዲህ እያንዳንዱ ካኩል ስትራክቸር እኩል የሆነ ኮንትሪቢዩሽን ሃይብሪድ ነው እንግዲህ እዚህ ጋር እንደምታዩት ደብል ቦንድ ከነበረ እዚህ ጋር ያለው ደብል ቦንድ ከሆነ እዚህ ጋር ይሄ ሲንግል ይሆንና ወደዚህ ይመጣል ይሄ ደብል ቦንድ ይሆናል ማለት ነው እዚህ ጋር ደብል ቦንድ የነበረው እንደምታዩት ወደዚህ ሲመጣ ይሄ ሲንግል ይሆንና ደብል ቦንድ የነበረው እዚህ ጋር ያለችው ደግሞ ምን ይሆናል ሲንግል ይሆናል ማለት ነው እዚህ ጋር ደብል ቦንድ የነበረው ወደዚህ ሲመጣ ይሄ ሲንግል ቦንድ ይሆንና ይሄኛው ምን ይሆናል ደብል ቦንድ ይሆናል ይሄ ነው እንግዲህ እንደምታዩት ሶ እዚህ ጋር ደብል ቦንድ የነበረው ወዴት ነው ወደዚህ ነበር አይደለም የሚያሳየን ሶ እዚህ ጋር ምን ሆነ ይሄ ሲንግል ሆነ ይሄ ደብል ቦንድ ሆነ እዚህ ጋር እንደምታዩት ይሄ ደብል ነበር ወደዚህ ሲመጣ ኦኬ እዚች ጋር ሲመጣ ይሄው እዚህ ጋር ምን ሆነ ማለት ነው እዚህ ጋር ደብል ቦንድ የነበረው እዚህ ጋር ምን ሆነ ሲንግል ቦንድ ደብል ቦንድ የነበረው ሲንግል ቦንድ ሆነ ማለት ነው ሶ እኩል የሆነ ኮንትሪቢዩሽን አለው ይሄ ምን ይፈጥራል ሪዞናንስ ሃይብሪድ ይባላል ሶ ቤንዚን አስ ዋት ሃይብሪድ ኦፍ ቱ ኢኩቫለንት ኮንትሪቢዩቲንግ ዋት ስትራክቸር ሶ ዘ ኮሬክት ስትራክቸር ቤንዚን የምንለው ትክክለኛው የትኛው ነው ማለት ነው ይሄ ነው ሪዞናንስ ሃይብሪድ ማለት ነው ሪዞናንስ ሃይብሪድ ዘ ቦንድ ኢን ቤንዚን አር ናይዘር ሲንግል ኖር ደብል እንግዲህ ቤንዚን ላይ ያለው ቦንድ ሲንግልም አይደለም ደብልም አይደለም በት አን ኦልድ አን ኢንተርሚዲየት ነው ካራክተር ነው ያለው የሁለቱንም ማለት ነው ካራክተር ቢትዊን ዋት ዞስ ኦፍ ሲንግል ኤንድ ደብል ቦንድ ኢንተርሚዲየት የሆነ ካራክተር ነው እንጂ ያለው ሲንግል ቦንድ አንለውም ወይንም ደግሞ ደብል ቦንድ ልንለው አንችልም ኦል ዘ ካርበን ካርበን ቦንድ ኢን ዘ ሞለኪውል አር ዘ ሴም ኢን ሌንግዝ በሌንግዝም ምንድነው ተመሳሳይ ነው በሌንግዝም ኤንድ ኢን ኔቸር በተፈጥሮም ወይም በሌንግዝም ምንድናቸው ተመሳሳይ ናቸው ለምሳሌ ሲንስ ስትራክቸር 1 ኤንድ 2 እንግዲህ ስትራክቸር 1 ኤንድ 2 የሚለው እዚህ ጋር የምታዩትን ማለት ነው ስትራክቸር 1 ኤንድ 2 የምንለው ይሄ ነው ሶ ስትራክቸር 1 ኤንድ 2 ጊቭን አባቭ አር ኖት ያታያችሁ ማለት ነው ዘ ትሩ ስትራክቸር እነዚህ ትሩ ስትራክቸር ኦፍ ቤንዚን ሞለኪውል አይደል ኦኬ ቤ 1 እና ሮማን 1 እና ሮማን 2 ላይ ያለው ሶ ዘ ቤንዚን ሪንግ ኢዝ ሪተን ኢን ሪዞናንስ ሃይብሪድ ፎርም
However, chemists continue to use at a single contributing at structure to represent bend. ነገር ግን ኬሚስቶች ሲል ሲንግል ስትራክቸርን ሪፕሬዘንት በማድረግ የቀጠሉበት ሁኔታ አለ ማለት ነው። ነገር ግን ትሩ የሆነው ወይም ትክክለኛው ቤንዚን ስትራክቸሩ የትኛው ነው ማለት ነው? እዚህ ጋር የምናየው ነው ማለት ነው። ይሄ ነው ሪዞናንስ ሃይብሪድ። ግን ስቲል ኬሚስቶች ሲንግል የሆነውን ስትራክቸር ይዘው እንደቀጠሉ ነው የሚያሳየን ማለት ነው። ፍሮም ዘ ስትራክቸር 1 ኤንድ 2 ኢን ዘ ፊገር 6.7 አሁን ያየነው ማለት ነው። ዋን ሜቲንግ ዛት ቤንዚን ሃዝ 3 ደብል ቦንድስ ኤንድ ሃዝ ዘ ሴም ኬሚስትስ አስ ዛት ኦፍ አት አልኬንስ። እንግዲህ ምን ብሎ ሊያስብ ይችላል? ከዚህ ስትራክቸር በመነሳት ዋን እና ቱ ላይ ያለው 3 አት ደብል ቦንድ አለው ብሎ ያስባል ቤንዚን ማለት ነው። ኤንድ ሃዝ ዘ ሴም ዋት ኬሚስትስ አስ ዛት ኦፍ አት አልኬንስ በት ዚዚት ኖቶ። ይህ ግን እውነታ አይደለም። ቤንዚን ኤንድ አዘር አሮማቲክ ሃይድሮካርበንስ ኮንቴንስ ሃይ ዲግሪ ኦፍ ዋት አንሳቹሬሽን ዩ ኖ ዛት አንሳቹሬትድ ሃይድሮካርበን የት ፌል ቱ ዋት አንደርጎ ካራክተሪስቲክስ አልኪን አዲሽን ኤንድ ኦክሲዴሽን ሪአክሽን ዘ አር ሞር ዋት ስቴብል ዛን አልኪን። ከአልኪን የበለጠ ምንድን ነው? ስቴብል ነው ማለት ነው። ናው ሌትስ ሲ ዘ ኖሚንክሌቸር ኦፍ ሰብስቲቲዩትድ ቤንዚንስ። ሞኖ ሰብስቲቲዩትድ ቤንዚን፣ እንግዲህ መጀመሪያ የምናየው ሞኖ ሰብስቲቲዩትድ ቤንዚን ነው። ጀነራሊ ሞኖ ሰብስቲቲዩትድ ቤንዚን አር ኔምድ ኢን ሲሚላር ማነር አስ ሃይድሮካርበን ዊዝ ዋት ቤንዚን አስ ዘ ፓረንት ኔም። ልብ በሉ እዚህ ጋ ጀነራሊ እንዳጠቃላይ ሞኖ ሰብስቲቱትድ ቤንዚን አር ኔምድ ኢን ሲሚላር ማነር አስዋት ሃይድሮካርብን፣ ልክ እንደ ሃይድሮካርብን ማለት ነው። ዊዝ ቤንዚን አስዋት ዘ ፓረንት ኔም ዘ ፓረንት ኔም አድርገን ነው የምንጠራው። ሶ እዚህ ጋር እንግዲህ እንደምታዩት እዚህ ጋር ምን አለ? ሰብስቲቱትድ አለ፣ ቼይን አለ። ዚስ ኢዝ ዋት ሚታይል። ስለዚህ ሚታይል ቤንዚን እንለዋለን። እሺ ሚታይል ቤንዚን ወይም ደግሞ ምን እንለዋለን ብለናል? ቶሉዩን። ኦኬ ቶሉዩን እዚህ ጋር ሲኤች2 ሲኤች3 ያለ አይደለ? ይሄ ምንድን ነው የምንለው? ኢታይል ነው። ሶ ኢታይል ምን አለ? ቤንዚን አለ ማለት ነው። ብሮሚን አለን እዚህ ጋር ምንድን ነው የምንለው? ብሮሞ ቤንዚን እንለዋለን። እዚህ ጋር ደግሞ ናይትሮ ነው። ኦኬ ናይትሮ ቤንዚን እንለዋለን። ይሄ ኦኤች ነው ያለው፣ ሃይድሮክሳይድ ግሩፕ ነው። ስለዚህ ሃይድሮክሲ ቤንዚን ኦኬ ሃይድሮክሲ ቤንዚን ወይንም ደግሞ ይሄን ሃይድሮክሲ ቤንዚን ምን እንለዋለን? ፌኖል ይባላል። ሃይድሮክሲን ቤንዚን ኦር ፌኖል። እዚህ ጋር ደግሞ አሚኖ ቤንዚን እንለዋለን፣ አሚኖ ቤንዚን ወይም አኒሊን እንለዋለን ማለት ነው። ዘ ኢፓክ ሲስተም ሪቴን ሰርቴን ኮመን ኔምስ ፎር ሰቨራል ኦፍ ዘ ሲምፕለር ሞኖሰብስቲቱትድ ቤንዚን። ኤግዛምፕል አር ቶሉዩን ሶሉዩን ራዘር ዛን ዋት ሚታይል ቤንዚን። እዚህ ጋር ቶሉዩን ሚታይል ቤንዚን ከማለት ቶሉዩን ኤን ፌኖል ራዘር ዳን ዋት ሃይድሮክሲ ቤንዚን ከማለት ምን እንላለን? ፌኖል እንላለን። ሰከንድ ዋን ኢስ ዳይ ሰብስቲቱትድ ቤንዚን። እንግዲህ አሁን ሞኖ ሰብስቲቱትድ ቤንዚን አየን። አሁን ደግሞ የምናየው ምንድን ነው? ዳይ ሰብስቲቱትድ ቤንዚን ዌን ቱ ሰብስቲቱንትስ ኦከር ኦን ቤንዚን ሪንግ። እንግዲህ ሁለት ሰብስቲቱንት ኦከር ሲሆኑ አሁን እስካሁን ያየን አንድ ነው፣ አንድ ሰብስቲቱንት ወይም አንድ ሳይት ቼን ማለት ነው። አሁን ደግሞ ሁለት ሰብስቲቱንት ኦከር ሲሆን ወይም ሲኖር ኦን ቤንዚን ሪንግ ላይ ስሪ ኮንስቲቱሽናል አይዞመርስ አርዋት ፖሲብል። ኦኬ ሶስት ኮንስቲቱሽናል አይዞመርስ ፖሲብል ይሆናል ማለት ነው። ዊ ሎኬት ሰብስቲቱንትስ ናይዘር ባይ ነምበሪንግ ዘ አተምስ ኦፍ ዘ ሪንግ ኦር ባይ ዩዚንግ ዘ ሎካተርስ። ኦኬ ሎካተርቶችን በእንትን ማለት ይቻል ይሆናል ወይንም ደግሞ ነምበሪንግ መሆን ይችላል። ፎር ኢንስታንስ ሎካተር ዋን ኦኬ ኮማ ቱ ኦር ቱ እንለዋለን። ይሄ ዋን ቱ ካለን ኦርቶ፣ ዋን ስሪ ካለን ደግሞ ሜታ እንለዋለን። ኤንድ ዋን ፎር ካለን ምን እንለዋለን? ስፓራ እንለዋለን። ሶ በዚህ መልክ እንትን ልንለው እንችላለን ማለት ነው። እንግዲህ እዚህ ጋር ያሉት ሳይት ቼኖች ሁለት ናቸው፣ ሚታይል አለ፣ ብሮሚን አለ። ኦኬ አሁን ሁለት ነው ያለው። ስለዚህ ተመልከቱ እዚህ ጋር ዌን ቱ ሰብስቲቱንትስ ኦከር ቤንዚን ሪንግ፣ ሁለት ሰብስቲቱንቶች ካሉ ቤንዚን ሪንግ ላይ ስሪ ኮንስቲቱሽናል ዋት አይዞመርስ አለው ማለት አር ፖሲብል፣ ሶስት ኮንስቲቱሽናል አይዞመር ፖሲብል። ኦኬ አሁን እዚህ ጋር እንደምታዩት ፎር ብሮሞ ኦኬ ቶሉዩን ማለት ይቻላል። እዚህ ጋር ፎር ብሮሞ ቶሉዩን፣ እዚህ ጋር ሲኤች ስሪ ስላለ አሁን ይሄ ባይኖ ቶሉዩን ነው የምንለዋለን። ስለዚህ አሁን ምን ማለት እንችላለን? ፎር ብሮሞ ቶሉዩን። እንግዲህ ፎር ከሆነ ምንድን ነው የምንለው? እዚህ ስፓራ ማለት ነው። ኦኬ ብሮሞ ቶሉዩን ማለት ይቻላል። እዚህ ጋር እንደምታዩት ዋን ስሪ ኦኬ ዋን ቱ ስሪ ስሪ ላይ አለ ማለት ስሪ። ኦኬ ስሪ ከሆነ ደግሞ ምንድን ነው ብለናል? ሜታ ነው ምንለው ብለናል አደለ?
ሶ ይህን የምንላለን ማለት ነው። ስሪ ክሎ አኒሊን እንለዋለን። አሁን ይሄ አኒሊን ነው አይደል? ሌላ ስሙ ይሄ ስሪ ክሎ አኒሊን። ለምን ሶስተኛው ላይ ኦኬ። ወይንም ደግሞ ሜታ ክሎ አኒሊን እንለው እንችላለን። እዚህ ጋም እንደምትመለከቱት ኦኬ፣ ዋን ስሪ ዳይሚታይል ቤንዚን ኦኬ። ዋን ስሪ አንድ ሁለት ሶስት ብንል እዚህ ጋ ዋን ስሪ ዳይሚታይል ቤንዚን ወይንም ደግሞ ሜታ ዋት ዛይለን እንለዋለን። እዚ ጋ ያለው እስከ አንድ ዋን ክሎሮ እንላለን። እዚ ጋ ዋን ክሎሮ ለምን አልፋቤቲካል ኦርደር ማንት ስለሚበልጥ ስለሚቀድም ሲ ስለሚቀድም ነው አደለ? ዋን ክሎሮ ቱዊታይል ቤንዚን አደለ? ከዚ ጋ ለምን እዚ ጋ ምን አለ ማለት ነው? አንድ ከዚህ ብለን ከጀመርን ሁለት ሁለተኛው ላይ ምን አለ? ኢታይል አለ። ሶ አጠቃላይ ፓረንቱ ማን ነው? ቤንዚን ነው። ስለዚህ ዋን ክሎሮ ቱ ኢታይል ቤንዚን እንለዋለን። ኦኬ ቱ ቱ ከሆነ ደግሞ ዋን ቱ ምን እንላለን ብለናል? ኦክቶ ነው እንላለን። ስለዚህ ኦክቶ ክሎሮ ኢታይል ቤንዚን ማለት እንችላለን። ስለዚህ እነዚህ ነገሮች ምንጊዜም መርሳት የለባችሁ። ሎኬት ስናዘር ባይ ነምበሪንግ ሊሆን ይችላል። እንግዲህ እንደነገርኳችሁ ነው፣ ዊ ሎኬት ሰብስትሬንትስ አይዘር ባይ ነምበሪንግ ዛተምስ ኦፍ ዘ ሪንግ ሊሆን ይችላል፣ ወይንም ደግሞ ባይ ዩዚንግ ዘ ሎካተርስ የት ላይ ነው እንትን የሚለው ዋን ቱ ካልን ይሄ ኦርቶ እንላለን። ዋን ስሪ ካልን ስሜታ እንላለን። እንደገና ዋን ፎር ካልን ፓራ እንላለን። ይህን መርሳት የለባችሁ ማለት ነው። እዚህ ጋር እንደምታዩት አሁን ከየት ነው የምንጀምረው? አልፋቤት ካል ሚታይል አለ፣ ብሮሚን አለን። ስለዚህ ብሮሞ ይቀድማል። ፎር ብሮሞ ካልን ዋን ቱ ስሪ ፎር። ስለዚህ ፎር ካለ ምንጊዜ ምንድን ነው የምንለው? ፓራ እንላለን። ስለዚህ ፓራ ብሮሞ ቶሉን ማለት ይቻላል ማለት ነው። እዚህ ጋር እንደምታዩት ከክሎሪን ነው የሚጀምረው። ምክንያቱም አልፋቤት ካል ሲ ክሎሪን ስለሚቀድም ከማን ከአማይን ማለት ነው። ስለዚህ ጋር አንድ ሁለት ሶስት ካልን ደግሞ አንድ ሶስት እዚህ ጋር ማለት ነው። አንድና ሶስት ላይ ካለ ይሄ ምንጊዜ ምንድን ነው ብለን የምንጠራው? ሜታ ነው እንዳትረቱ። አሚን ሜታ ነው ብለን የምንጠራው። ስለዚህ ሜታ ክሎሮ አኒሊን እንለዋለን። ይሄ ስትራክቸር ሶ በዚህ መልክ ምን ማድረግ እንችላለን? ኔም ማድረግ ይቻላል ማለት ነው። ሌላው ፊዚካል ፕሮፐርቲስ ኦፍ ቤንዚን ነው። ፊዚካል ፕሮፐርቲስ ኦፍ ቤንዚን ኢንጀነራል ቤንዚን ሪዘምብልስ አዘር ሃይድሮካርበንስ ኢን ኢትስ ዋት ፊዚካል ፕሮፐርቲስ። እንግዲህ እንደምናየው ከሌሎች ሃይድሮካርበን ላይ ጋር በፊዚካል ፕሮፐርቲ የመመሳሰል ነገር አለ። ሶ ቤንዚን ፍላሜብል ነው፣ ተቀጣጣይ ነው፣ ከለርለስ ነው ከለርተስ ነው፣ ቮላታይል ነው፣ ቮላታይል ሊኩዊድ ነው። ዊዝ ካራክተሪስቲክስ ስሜል፣ ሽታው ግን ስሜል ማለት ካራክተሪስቲክስ ስሜል ያለው ማለት ነው። ስለዚህ ቮላታይል ሊኩዊድ ነው ስንል ምን አለ? የራሱ የሆነ ስሜል አለው። ሌላው የቤንዚን ፊዚካል ፕሮፐርቲ ኢት ኢዝ ለስ ደንስ ዛን ዋተር። እንግዲህ ደንስቲ ከዋተር ያነሰ ነው። ነን ፖላር ነው። ነን ፖላር ከሆነ ደግሞ ኢንሶሉብሊን ዋተር ነው ማለት ነው። በት ሶሉብሊን ነን ፖላር ሶልቨንት፣ በነን ፖላር ሶልቨንት ግን ሶሉብል ይሆናል። ላይክ ኢተር ሊሆን ይችላል፣ ካርበን ቴትራክሎራይድ ሊሆን ይችላል። አት ዋን ታይም ዲስ ቤንዚን ዋዝ ዋይድሊ ዩዝድ አስ ዋት ኤ ሶልቨንት በት ኤክስፖዠር ቱ ኢትስ ዋት ኮዝስ ሊኩሚያ። እንግዲህ ሊኩሚያ የምንለው ብለድ ካንሰር ነው። አክቹዋሊ ሊኩሚያ ስንል የደም ካንሰር የምንለው ማለት ነው። ለዚህ ኮዝ ይሆናል። ሶ ዲዩ ቱ ዚስ ሪዝን ቤንዚን ኢዝ ዋት ካርሲኖጀኒክ ይባላል። ካርሲጀኒክ ይባላል ወይንም ደግሞ ካርሲኖጀኒክ ማለት ምን ማለት ነው? ካንሰር ኮዚንግ ሰብስታንስ ማለት ነው። ሶ ካንሰር ኮዚንግ ሰብስታንስ፣ የካዘር ለካንሰር ኮዝ የሆነ ሰብስታንስ ነው። ስለዚህ እንግዲህ ቤንዚን ሊኩሚያ ወይንም ደግሞ ብለድ ካንሰር፣ ለብለድ ካንሰር ኤክስፖዠር ለዛ ያጋለጣል ማለት ነው። ሌላው እንግዲህ የምናየው እዚህ ኬሚካል ፕሮፐርቲስ ኦፍ ቤንዚን ነው። የቤንዚን ኬሚካል ፕሮፐርቲስ ምን ይመስላል ስንል ቤንዚን እንዳዘራ አሮማቲክ ሃይድሮካርበንስ አር ሞር ስቴብል ዛን አልኪንስ ኤንድ አልካይንስ። ቤንዚን ከሌሎቹ እንግዲህ አሮማቲክ ሃይድሮካርበንስ ከአልኪን እና ከአልካይን የበለጠ ምንድነው? ስቴብል ነው። ለምን ስንል ዲዩ ቱ ዘ ስቴቢሊቲ ኦፍ ዋት ዘ አሮማቲክ ሪንግ፣ ይህኛው ማለት ነው ሪንግ ስላለ የራሱ ኢት ኢዝ ናይዘር ዲከለራይዝ ብሮሚን ዋተር ኦኬ ኢንካርበን ቴትራክሎራይድ ኖር ኢዝ ሪአክቲቭ ቱዋርድ ሶዋርት ኮልድ ፖታሽየም ፐርማንጋኔት ሶሉሽን። እንግዲህ ዲከለራይዝ አያደርግም፣ ከለሩን አይቀይረው። በምን ብሮሚን ካርበን ቴትራክሎራይድ ማለት ነው። ወይንም ደግሞ እዚ ጋ ሪአክቲቪቲ ስናይ ኖሪቷት ሪአክቲቭ ነው፣ ሪአክቲቭም አይደለም። ኦኬ ተዋርድ ሰዋት ኮልድ ፖታሽየም ፐርማንጋኔት ሶሉሽን ማለት ነው።
However, ነገር ግን ወይም ይሁንና ቤንዚን አንደርጎ ዘ ፎሎዊንግ ሪአክሽን ነገር ግን ቤንዚን ሪአክሽን አካሄድ ማለት አይደለም፣ የሚከተሉትን ሪአክሽኖች የሚያካሄድ ይሆናል። እንግዲህ የመጀመሪያው ከኮምፖዚሽን ሪአክሽን ነው። ልክ እንደ ማንኛውም እንደ አልኪን እንደ አልካይን ኮምፖዚሽን ሪአክሽን ያካሄዳል። ያ ማለት ምን ማለት ነው? ቤንዚን ኢዝ ሃይሊ ኢንፍላሜብል ነው። ኢት በርንስ ዊት ዋት ስሞኪ ሉሚነስ ፍሌም ይሰጣል ቱ ፎርም ዋት ካርቦን ዳይኦክሳይድ ኤንድ ኤች2 ልክ እንደ አልኪን እንደ አልካይን እንግዲህ በርን ሲሆን በኦክሲጅን ምን ይፈጥራል? ኢሉሚኔት ፍሌም ያለው ስሞኪ ኢሉሚኔት ፍሌም ቱ ፎርም ዋት ካርበን ዳይኦክሳይድ እና ወተር ይፈጥራል ማለት ነው። ሎክ ሂር ቤንዚን ኢዝ እንግዲህ በርን ስናደርገው በኦክሲጅን ባላንስ ስናደርገው ነው ምን ይፈጠራል? ካርበን ዳይኦክሳይድ ይፈጠራል፣ ኤችቶ ይፈጠራል፣ እንደገና ሂት ይፈጠራል። ሁለተኛው ሰብስቲቱሽን ሪያክሽን ነው። እንግዲህ ሰብስቲቱሽን ሪያክሽን ያካሄዳል። ቤንዚን ምን አይነት ሪያክሽን ያካሄዳል? Substitution reaction This is characteristic reaction of what? Benzene. It's benzene and other aromatic is compounds. In this reaction, the hydrogen atoms from benzene ring is replaced by another atom or group. Substitution reactions. Min malatachin no. The major reaction of alkane substitution reaction and one item another alkane ANE. So benzene substitution reaction ያካሄዳል። Substitution reaction ያካሄዳል ስንል ምን ማለታችን ነው? Hydrogen atoms from benzene ring is what replaced ይሆናል በማን? By other atom or ሊሆን ይችላል group ሊሆን ይችላል። Under the normal condition aromatic compounds do not undergo addition reaction. At the normal condition aromatic hydrocarbon addition reaction ያካሄድም ልክ እንደማን? እንደ አልኪን ወይም እንደ አልካይን ማለት። የመጀመሪያው እንግዲህ ሃሎጂኔሽን ነው። ሃሎጂኔሽን እንግዲህ ቤንዚን ሪያክት ዊዝ ብሮሚን ኤንድ ክሎሪን ኢን ዘ ፕሬዘንስ ኦፍ ዋት አይረን ስሪ ክሎራይድ አልሙኒየም ካታሊስ ቱ ፎርም ዋት ሰብስቲቱሽን ፕሮዳክት እንግዲህ ሰብስቲቱሽን ፕሮዳክት ይፈጠራል። እዚህ ጋር እንደምታዩት C6H6 ቤንዚን አለ። ሶ አንድ ሃይድሮጂን ከዚህ ጋር ሰብስቲቱት ትሆናለች በማን? በሃሎጂን ማለት ነው። እዚህ ጋር በብሮሚን ካታሊስቱ ማን ነው? እዚህ ጋር አይረን ብሮማይድ አለ። ሶ እዚህ ጋር ሲቲክስ ይሆንና H5 BR ይሆናል። ሉክ ኦኬ። ሶ ከዚህ የወጣቸው አንዱ ሃይድሮጂን እዚህ ጋር ብሮሚን ኢትስ ዳያቶኒክ ሞለኪውል ነው አይደለ? ሶ ከዚህ አንዱ ብሮሚን እዚህ ጋር በአንድ ሃይድሮጂን ሰብስቲቱት ይሆናል። ሌላኛው ብሮሚን ከሃይድሮጂን ጋር ምን ይፈጠራል? እዚህ ጋር ሃይድሮጂን ብሮማይድ ይፈጠራል። ኦር ኢትስ ላይክ ዚስ እንግዲህ ይሄ ሃይብሪድ ነው አይደለ? ቤንዚን ወይም በእንደዚህ ማሳየት እንችላለን። ብሮሚን አለ፣ ሶ ሃይድሮጂን ብሮማይድ፣ ይሄ ደግሞ ብሮሞ ቤንዚን እንዳለን ማለት ነው። ሶ ኤግዛምፕሉ ይህን ይመስላል ሃሎጂኔሽን። ሌላኛው ቢ ናይትሬሽን። እንግዲህ ናይትሬሽን ስንል ኤ ሚክስቸር ኦፍ ኮንሰንትሬትድ ናይትሪክ አሲድ ኤንድ ኮንሰንትሬትድ ሰልፈሪክ አሲድ ሪያክት ዊዝ ቤንዚን አት ሞደሬት ቴምፕሬቸር ቱ ፎርም ዋት ናይትሮ ቤንዚን። እንግዲህ ኮንሰንትሬትድ የሆነ ናይትሪክ አሲድ እና ኮንሰንትሬት የሆነ ሰልፈሪክ አሲድ ሪያክት ያደርጋሉ ዊዝ ቤንዚን ማለት ነው። አት ሞደሬት ቴምፕሬቸር በሆነ መካከለኛ ቴምፕሬቸር ምን ለመፍጠር ናይትሮ ቤንዚን ማለት ነው። እዚጋ ተመልከቱ C6H6 አለ ዊዝ ናይትሪክ አሲድ ኮንሰንትሬት ናይትሪክ አሲድ እና ሰልፈሪክ አሲድ አለ እዚጋ አት 50 ዲግሪ ሴልሺየስ ላይ ነው። ሶ እዚጋ ምን ይፈጠራል ማለት ነው? እስ ናይትሮ ቤንዚን ይፈጠራል። እዚጋ እንደምታዩት ናይትሮ ቤንዚን ይፈጠራል እችቶ ሶ ዚስ ኢዝ ቤንዚን። ሶ ይሄ ደግሞ ምን እንለዋለን ማለት ነው? ናይትሮ ቤንዚን ወይንም ደግሞ በዚህ ስናስቀምጠው ባይብሪዱ ይህን ይመስላል። እዚህ ጋ ናይትሮ ነው የምንለው አደላ ናይትሮ ቤንዚን። ሶስተኛው ሰልፎኔሽን ነው ተመሳሳይ ነው። እንግዲህ ሰልፎኔሽን ስንል ምንድን ነው? ቤንዚን ሪያክት ዊዝ ኮንሰንትሬትድ ሰልፈሪክ አሲድ እንግዲህ ቤንዚን ከኮንሰንትሬትድ ከሆነ ከሰልፈሪክ አሲድ ጋር አቶም ቴምፕሬቸር ቱ ፎርም ዋት ቤንዚን ሰልፎኒክ አሲድ ይፈጥራል። እዚህ ጋር ኮንሰንትሬት እዚህ ጋር ቴምፕሬቸሩ አትሮም ቴምፕሬቸር ነው። ደንብ በሉ ልክ እንደ ናይትሮ ቤንዚን አለ። ይሄ ቴምፕሬቸሩ አትሮም ቴምፕሬቸር ነው እና እዚህ ጋር ቤንዚን አትሮም ቴምፕሬቸር ከሰልፈሪክ አሲድ ጋር ሪያክት ሲያደርግ ምን ይፈጥራል ካለን ሰልፎኒክ አሲድ ወይም ቤንዚን ሰልፎኒክ አሲድ ይፈጥራል። እዚህ ጋር እንደምታ C6H5 SO2 OH አለ እዚህ ጋር ስለዚህ ኤችቶ ሶ ዚስ ኢዝ ዋት ቤንዚን ኦኬ ቤንዚን ሰልፎኒክ አሲድ ይባላል። ሶስተኛው አዲሽን ሪያክሽን ነው። እንግዲህ አዲሽን ሪያክሽን ስንል ቤንዚን አንደርጎ አዲሽን ሪያክሽን አንደር ስፔሻል ኮንዲሽን ቀጥታ ስፔሻል ኮን አንደር ስፔሻል ኮንዲሽን ካልሆነ በቀር ቤንዚን አዲሽን ሪያክሽን አያካሄድም። ነገር ግን አት ስፔሻል ኮንዲሽን ቤንዚን ምን ያካሄዳል ብለናል? አዲሽን ሪያክሽን ያካሄዳል አደል ያለ ነው።
ያል ነው። ስለዚህ እዚህ ጋር ኤግዛምፕል ተመልከቱ። ዌን ኤ ሚክስቸር ኦፍ ቤንዚን ቫፐር ኤንድ ሃይድሮጂን ኢዝ ፓስድ ኦቨር ፋይናሊ ዋት ዲቫይድድ ኢዝ ኒኬል ካታሊስት። እዚህ ጋር እንደምታዩት ሳይክሎሄክሴን ኢዝ ፎርምድ። ኦኬ ሳይክሎሄክሴን ኢዝ ፎርምድ። እዚህ ጋር እንግዲህ ተመልከቱ፣ C6H6 አለ ዊዝ ዋት፣ ይሄ ቤንዚን ቫፐር ነው። ሚክስቸር ኦፍ ቤንዚን ቫፐር እና ሃይድሮጂን ነው ፓስት ያደርጋል እዚህ ጋር ኤስ ዲቫይድ ኒኬል ካታሊስት ተጠቅመናል እዚህ ጋር። ሶ መጨረሻ ላይ ምን ይፈጠራል? ሳይክሎ ሄክሴን ኢስ ፎርምድ። ምንድን ነው የሚፈጠረው? ይሄ ቤንዚን ወዴት ይቀየራል ማለት ነው? ወደ አልኬን ይቀየራል። ዚት ኢት ዋት ሳይክሎ ሄክሴን። ሶ ዚስ ኦል አባውት ኢስ ከንሰርኒንግ ቱ አሮማቲክ ሃይድሮካርበን። እንግዲህ አሮማቲክ ምንድን ነው የሚለውን አየን። አሮማቲክ የሚለው ወርድ አሮማ ከሚለው ድራይቭድ የሆነ ነው። አሮማ ማለት ደግሞ ኢትስ ፕሌዛንት ስሜል ማለት ነው፣ መልካም ወይም ጥሩ መዓዛ ያለው ጥሩ ሽታ ያለው እንደማለት ነው። ሌላው እንግዲህ ዘ ሲምፕለስ አሮማቲክ ሃይድሮካርበን የሚለው ቤንዚን ነው። ቤንዚን ምንድን ነው? ቤንዚን ማለት ኬሚካል ፎርሙላው C6H6 እንደሆነ ቤንዚን ፕሮፖስ ቤንዚንን የቤንዚንን ስትራክቸር ፕሮፖስ ያደረገው ከኩድ እንደሆነ አየን። ሌላው ያየነው ፊዚካል ፕሮፐርቲስ ኦፍ ቤንዚን አየን። ኬሚካል ፕሮፐርቲስ ኦፍ ዋት ቤንዚን አየን። ሶ ዚስ ኦል አባውት ዚስ ከንሰርኒንግ ቱ አሮማቲክ ሃይድሮ ካርበን ማለት ነው። እንግዲህ ሃይድሮ ካርበን አሮማቲክ ሃይድሮ ካርበን በተመለከተ ይህን ይመስላል። ላይክ ሸር ሰብስክራይብ ማድረግ አትርሱ። እንግዲህ ለዛሬው በዚህ እናበቃለን። በሚቀጥለው ሌሰን እስከምንገናኝ መልካም ጊዜ። I know. Last time I ran so good, I can't wait to let my love.